ምን ለማለት ነው አባዬ? እኔ በጣም ግራ እየገባኝ ነው። ማለት አባቴ እኮ እዚህ ምድር ላይ በህይወት የለም አይደል እንዴ? አባት ከጀርባ ወግቶኝ አያውቅም ነበር። እኔም ከጀርባ ወግቼው አላውቅም። አንተ ግን ከጀርባ ያደረከው አባ ንገረኝ፣ ምንድን ነው ያደረከው? ሞት የሚገባው ሰው ነበር ልጄ፣ መሞት አለበት። ለምን አባ? ልጅህን ለምን? አዝና ነው ልጄ። አንቺ ታመሽ በወደቅሽ ቁጥር እየደፈረሽ ለዚህ ሁሉ በሽታ ያበቃሽ እሱ ነው። ምን? አዎ፣ ራስሽን በሳችና በወደቅሽ ጊዜ እየደፈረሽ ለዚህ ህመም የዳረገሽ ይሄ ሰይጣን። ምንድን ነው የምታወራው አባ? እንግዲህ እውነቱን መቀበል አለብሽ። የትኛውን እውነት ነው የማምነው? እውነቱ የደፈረች ልጅ ደረጀ ነው። እኔ ደግሞ በቪዲዮ ቀርጬ አይቻቸዋል። የምትለው ነገር በሙሉ ህልም መስሎ ብቻ ነው እየተሰማኝ ያለው። ህልም ቢሆንማ ጥቅሙም ለእኔ ነበር። እሺ፣ አሁን ለማንኛውም ደረጀን ሆስፒታል እናድርሰው፣ ሌላውን ተረጋግተን እናወራበታለን። ይሄ ከይሲ ወደ ሆስፒታል ሳይሆን ወደ ቤተ ክርስቲያን ነው የሚሄደው። ምን እያልክ ነው አባ? ነገርኩሽ ልጄ፣ በቀሌን በሞት ነው መደመደመው። ደም እየፈሰሰው ነው። ካልወሰድነው እኮ ይሞታል። እኔም እንዲሞት ነው የምፈልገው። አታደርገውም አባ፣ በፍጹም አታደርገውም። አድርጌዋለሁ ልጄ። በአንቺ በልጄ የመጣን ህይወት እስከ መንጠቅ የራሴንም ህይወት እስከ መስጠት ወደኋላ ማልመለስ መሆኔን ታውቂዋለሽ። ያሳደግከውን ልጅህን እንዴት እንዲሞት ታደርጋለህ? ከጀርባዬ ሆኖ የነከሰኝን ጥርስ ለመታደግ የምሞክር የዋህ ሰው አይደለሁም። አባዬ እባክህ እንደዚህ አታደርግ። እናንተ አታውቁ። ይሄ ሰላቢ ሰይጣን የዚህ ቤት ብቻ ሳይሆን የዚህ ዓለም ጠላት ነው። ከዚህ ዓለም መወገድ ያለበት መጥፎ ነቀርሳ። እሺ በለኝና እናሳክመው። አይሆንም ልጄ፣ በፍጹም አይሆንም። ቆይ እንዴት ነው እንደዚህ ጨካኝ ልትሆን የቻልከው አባ? ሁሉም ሰው ጨካኝ የሚሆንበት የራሱ የሆነ ምክንያት አለው። ምንም ቢሆን አንተ የኔ አባት ነህ። በዚህ ደረጃ ግን ጨክን አይቼ አላውቅም። እስከ ዛሬ ያልጨከንኩበት ባንቺ ስላልመጣ ነው። ከዚህ በኋላ ቤቴ ማረሚያ ቤት ነው የሚሆነው። አባዬ እባክሽ በለኝና ደረጀ እናድነው። አይሆንም አልኩሽ ልጄ። ከዚህ በኋላ አንቺ ጠንከር በይ፣ ብቻሽን ነው የምትሆኙ። አባ በማየ ሞት ይዣለሁ። በፈጣሪ የእሷን ስም አታንሽብኝ። እሺ እስክትለኝ ድረስ ግን አነሳለሁ። በማማ አጥንት ይዣለሁ አባ። አሁን ደጋግሞ ማልቀሱ ምን ይጠቅማል? ሳሪ አይዞሽ፣ አለመታደል የሆነ እንባዬን ደረቀ እንጂ እንደ እንባ የሚያስደስት ነገር ምን አለ ብለሽ። እንባ እኮ ሰውን ይጎዳል። አትሳሳች፣ እንባ ሰውን ይጠቅማል፣ ችግር ያቀላል። ቆይ እንዴት ነው ችግርን ሊያቀል የሚችለው? አለማልቀስ እኮ ህመም ነው። ስታለቅሺ ውስጥሽን የወጠረ መንፈስ ቀለል ይልልሽ። እሺ ለማንኛውም ተረጋጊ። ደረጀ በእኔ ላይ ይህን ነገር ያደርጋል ብዬ እንዴት ልመን? ብዙ የማይመስሉ ነገሮች ይሆናሉ። ልቤን ነው የሰበረው። አሁን ከአንቺ የሚጠበቀው መበርታት ነው፣ ካልሆነ ራስሽን በሽታ ላይ ትጠያለሽ። ደረጀ እህቱን ደፈረ ቢባል ማን ያምናል? ይሁዳ ክርስቶስን ይሸጣል ብሎ የገመተ ማን ነበር? በሰው ላይ ያለኝን እምነት በሙሉ እንዳጣ አድርጎኛል። ይህ ይቅርታ ልብ እንዳለሽ አውቃለሁ፣ ግን ደግሞ ይህን ስልሽ ይቅር በይው እያልኩሽ አይደለም። እምነትሽ ተመልሶ እንዲመጣ ስለምፈልግ ነው። በጣም ትልቅ ስህተት ነው የሰራው። በጣም ትልቅ ጨለማ ውስጥ ነው የከተተኝ። አሁን የሚጠቅመን መብሰክሰክ ሳይሆን መፍትሄ መፈለግ ነው የሚጠቅመን። የምን መፍትሄ? ይኸውልሽ፣ ለጽንሱ ጊዜ አትስጪው፣ በፍጥነት ማስወረድ አለብሽ። እሱም አይቀርም። የእድሌ ጠማማነት ገርሞኝ ነው እንጂ። አንቺማ እድሌ ጠማማ አይደለሽም። ይኑድ በዚህ ጊዜ ከእኔ በላይ እድል ለቢስ ሰው የለም። ቆይ ለምንድን ነው እንደዚህ የምታስቢው? ወንድሜ ነው ብዬ የማስበው ሰው ወንድሜ ያለመሆኑን በተግባር እያሳየኝ ነበር። የሚጥል በሽታ ስላለብኝ
እና ራሴ መጠበቅ ስለማልችል ደህንነቴ በሰዎች እጅ ላይ እንዲሆን አድርጎን የፈጠረኝ። እባክሽ እባክሽ እንደዚህ አታስቢ። አባቴ ስለ እኔ ዋጋ ከፈልኩ ብሎ እስር ቤት በመግባት መልሶ ጎድቶኛል። አባትሽ ያደረገው ነገር ሁሉ ልክ ነው። እንዴት? በሚወዳት ልጁ ለመጣበት ለመግደልም ሆነ ለመሞት የተዘጋጀ አባት ማግኘት በጣም እድለኝነት ነው። እኔ ግን ሰው ገድሎ ከሚታሰር ነገሮችን ለፈጣሪ ትቶ ከጎኔ ቢሆን ነበር የሚሻለኝ። ግን ደግሞ ፈጣሪ ብሎት አባትሽ ሰው አልገደለም። ደረጃ የተረፈው ለአባትሽ ስል ይመስለኛል። ምናልባት በግድያ ወንጀል ከመከሰስ በግድያ ሙከራ መከሰስ የተሻለ ስለሆነ ልክ ነሽ። እኔ ግን አባቴ ትቶኝ ስለሄደ ቤቴን ጨለማ አውጥቷል። ምን እያልሽ ነው ሳሪ? ስለምን ጨለማ ነው የምታወሪው? እኔ እያለሁልሽ? ያንቺን ዋጋ እያሳነስኩ አይደለም፣ ግን ደግሞ ወንድሜንና አባቴን በአንድ ጀንበር ማጣቴ አስደንግጦኛል። አባትሽን ብቻ ነው ያጣሽው፣ ወንድሜ የምትይው ደግሞ ጠላትሽ ነበር። ለማንኛውም ምን ያለውልሽ፣ ስለዚህ ሁለተኛ ብቸኝነት እንዳይሰማሽ። እንደዚህ እንድታስቢ ስላደረግኩሽ ይቅርታ። አይዞሽ፣ ምን ያለውልሽ። አይዞሽ የኔ ልጅ፣ እንደ ያለውልሽ አውቃለሁ። አባዬ ከልጅነት የጀምሮ ያለኝ አንተ ነህ፣ የአባቶች ሁሉ ተምሳሌት እኮ ነህ። ስለምትወጂኝ ነው አይደል? በዚህ ምድር ላይ ከአንተ በላይ የምወደው ሰው አይገኝም። እኔም ብትይ ከአንቺ በላይ የምወደው በዚህ ምድር ላይ የለኝም። የእናትሽ ምስል የታተመብሽ ስጦታዬ፣ ማስታወሻዬም አንቺ ነሽ። ለሰከንድም ቢሆን እንድትለየኝ አልፈልግም። እንዳታስቢ የኔ ልጅ፣ ሁሌም ቢሆን ከጎንሽ ነኝ። ግን ደግሞ እያስከፋኝ ነው። እንዴ ለምን ልጄ? ትንሽ በታመምክ ቁጥር ተስፋ እየቆረጥክ እንደምትሞት አክት ስታደርግ በጣም ነው የሚከፋኝ። አይ ሞት ለሁሉም እኮ የተሰጠ። እሱንም አውቃለሁ አባዬ። እኔማ ደም ብዛቴን ስለምፈራ እንጂ ሞትን ፈልጌው ይመስልሻል? እኔን ግን በጣም ያስከፋኛል። ስለ ሞትህ ማሰብ አልፈልግም። ባሰብኩ ቁጥር ልቤ ይሰበራል። በጣም ይቅርታ፣ እንደዚህ እንድታስቢ ላደርግሽ አይገባም ነበር። አንተም ፈልገው እንደማትል አውቃለሁ። እኔ እኮ በጣም ነው የምወድህ። ስለ ሞት ማሰብ አልፈልግም። እሱ የኔ ችግር ነው ልጄ፣ ከዚህ በኋላ አስተካክላለሁ። በሞት እናቴን አጥቻለሁ። የእናቴን ናፍቆት የምወጣው ደግሞ በአንተ ነው። አይዞሽ፣ የእናትሽን ሞት እያሰብሽ እንድትጎጅብኝ አልፈልግም። ከእሷ በላይ የጎዳኝ አንተ ማስፈራሪያ ነው። እሷማ እንዴት ጥላኝ ሄዳለች? ትንሽ ብዙ ጨናነቂ ትንሽ። ለማንኛውም ጊዜ ሳናጠፋ ወደ ክሊኒክ መሄድ ይሻላል። በጣም ፈርቻለሁ። ለምን? እኔ እንጃ። ምክንያቱን የማታውቂው ፍራቻ? ምክንያቱን አለማወቂ አይደለም። በውርጃው ምክንያት ነው አይደለ የፈራሽው? አዎ፣ በህይወቴም አስቤም አለም የማላውቀው ነገር ለማድረግ ተዘጋጀው። ግን ደግሞ አባትሽ መውረድ አለበት ብሏል። ስለዚህ የግድ ማውረስ ወረድ አለብሽ። ታውቂያለሽ ልሞት እችላለሁ አይደል? አሁን ቆይ ሞትን ምን አመጣው? ውርጃ እኮ ለሞት ይዳርጋል። ጽንሱ ገና ነው፣ ደም ነው። ስለዚህ ምንም የሚጎዳሽ ነገር አይኖርም። እንደው ብተርፍ እንኳን ወደፊት መውለድ እንዳልችል ሊያደርገኝ ይችላል። ይኸውልሽ አሁን እኮ እርጉዝ አትባይም አንቺ። ያው ነው እባክሽ፣ እርግዝና እርግዝና ነው፣ ውርጃ ደግሞ ውርጃ። ቆይ ልጁን ማስወረድ አትፈልጊም እንዴ? ግዴታዬ ነው፣ ግዴታ ማስወረድ አለብኝ። እንደዛ ከሆነ የመጀመሪያ ካንቺ የሚጠበቀው ቁርጠኝነት ነው። ሳልወድ በግዴ መቁረጥ አለብኝ። አይዞሽ ዴ፣ በማንኛውም ነገር እኔ ከጎንሽ አለሁ። እሺ፣ ግን አሁን አንጀቴ ውስጥ ገብቶ እየተላወሰ ያለው የአባቴ ጉዳይ ነው። አባትሽ ጤናው ደህና ነው አይደል? ግን ደግሞ ታስሮ ሳይሆን ባይ ይመጣል። በስነ ስርዓት እንኳን አልጠየቅኩትም። ለአባዬ ስራ ይገባው። ግን ደግሞ ህግን ተላልፏል። ህግ የተላለፈው ለእኔ ሲል ነው። ስለዚህ መታሰር ካለብኝ መታሰር የነበረብኝ እኔ ነኝ። ህግ
ህግ የተላለፈውን ግለሰብ እንጂ ህጉን የተላለፈበትን ምክንያት ከግምት ውስጥ አያስገባም። አባትሽ ለአንቺ ስር መታሰሩ የምታውቂው አንቺ ብቻ ነሽ። ህግ ደግሞ ያንን አያውቅም። ከልጅነት የጀምሮ እናትም አባትም ሆኖ በብቸኝነት ያሳደገኝ ምንም ነገር አጉድሎብኝ ያውቅ። ዛሬ ደግሞ ለእኔ ብሎ እንደዚህ ሲሆን ማየት። እባክሽ ሳሩን እንደዚህ አትሁኚ። እባክሽን እራሱን የሰጠኝ ሰውን አባቴ ለራሱ ኑሮ አያውቅም። በቃ እሺ አሁን ተረጋጊ። አንቺን ግን ከልቤ አመሰግንሻለሁ። እኔ ደግሞ ምን አደረግኩልሽ ብለሽ ነው? በችግሬ ሰዓት ከጎን ያለሽው ብቸኛ ሰው አንቺ ነሽ። እንዴ ጓደኛሽ አይደለሁ እንዴ? ግዴታዬ ነው። እኔ የምልሽ ግን ደረጀ እንዴት ነው? ምን ነው መጠየቅ አልነበረብኝም? ምን አይነት የዋህ ፍጥረት ነሽ ግን ሳሩ? የዋህነት ነው ብለሽ ነው? ከዚህ በላይ የዋህነት አለ እንዴ? ጠላትሽን እንዴት ነው ብለሽ ትጠይቅኛለሽ እንዴ? ፈጣሪስ ጠላታችሁን ውደዱ አይደል የሚለው? እሱ አባባል መጽሐፍ ቅዱስ ላይ ብቻ ነው ያለው። ካላስቸገርኩሽ አንድ ጥያቄ ልጠይቅሽ። ምንድን ነው እሱ? ደረጀ ከሆስፒታል ወጥቶ የገባበትን ቤት ታውቂዋለሽ አይደል? እና ሂጂ እናየው። ምን አውቃለሁ፣ ከባድ ነገር እንደጠየቅኩሽ። ከባድ ነገር እኮ አይደለም የጠየቅሽ፣ በፍጹም ማይሆን ነገር ነው የጠየቅሽ። እባክሽ ድጋሚ እንዳለመኝ ሳሩ፣ በእናትሽ ይዤሻለሁ። ለምንድን ነው እንደዚህ የምትይኝ? በእናትሽ በእናትሽ። ሰው ለመባል የማትበቃ ከንቱ ፍጥረት ነው። ለአንተ የሚገባው ትክክለኛ ፍርድ ሞት ብቻ ነው። ሰው እንዴት እህቴን ብሎ ያደጋትን ሴት ይደፍራል? ምን አይነት መጨቃቀን ደረጃ ብንደርስ ነው በዚህ ልክ ልትከፋ አይቻልከው? እህትህን ያውም በተደጋጋሚ ዛሬ እንዳታፈር ኦሊ ጀስት ፊንገር ካው ኦሊ እሺ ኦሊ ጀስት ፊንገር ካው አረ ደለም ጂ ኡፍ ኦሊ ጀስት ፊንገር ካው ካውተ ኦሊ አጂ ሩት ይርታይ ወጣሽ እንዴ ትሪ ይዘሽ ያፈር አላስቀምጣለኝ ልጅ አንተ ከረም ምንድን ነው እባክሽ ዛሬ ደግሞ ሰላምታሽ ቀዝቀዝ ዘጓል እኔ እናንተ ነው የሚያስተቃቅፍ ግንኙነት የለንም። ሳሪ እንዴት ነሽ አንቺ? አለሁልሽ ውዴ። አንቺ እንዴት ነሽ? አሁን እንዴት ነሽ? እኔ ደህና ነኝ፣ በጣም ደህና ነኝ። በጣም ቆይ ግን ለምንድን ነው እውነቱን የማትናገሪ? የምኑን እውነት? እዚህ ቤት መመላለስሽ እንደሆነ እየጨመረ ነው። እንደወደድሽኝ ንገሪኝና ያው ሽማግሌ ምናምን ለመላክ ጉድ ጉድ ልበላ አይሻልም? በምድር ላይ ተአምር ተፈጠረ ቢባል እኔ አንተን የወደድኩለት ነው ማለት። ምን ያንሰኛል? ጸባይም እንደሆነ ቆንጆ ጸባይ ነው ያለኝ። ሰው ራሱን በራሱ ሲያሞግስ በጣም የሚያስጠላው። እንዴት? ምክንያቱም ራሱን ማሞገስ ሰልፍሽነት ነው። ራሱን የሚያሞግስ ሰው ደግሞ በጣም የሚያስጠላው። እኔ ግን ያው ቢሆንም ይህን ነገር ከአንቺ በተለየ መንገድ ነው የምረዳው። ይህን በራስ መተማመን ነው የምለው። ሁሉም ሰው በጭንቅላቱ ሚዛን ነው የሚያስበው። በያዝከው ጭንቅላት ደግሞ ይህን ነው የምታስበው። እንዴ እየሰደብሽኝ ነው? ስድብን መስሎ እየተሰማ ምናልባት በልክ ስላሰብከው ነው። ኧረ ዛሬ አልቻልኩሽም እናቴ። ቆይ እናንተ ግን እንደዚህ ከምትነቋቆሩ ብትጋቡ አይሻልም? ኧረ እስኪ እንደዚህ ንገሪልኝ እህቴ። እውነት ደረጀ በጣም ጥሩ ሰው ነው። ይህንን የምልሽ ግን ፊት ለፊቴ ስላለ አይደለም። እየተደረብሽለት መሆኑ ጥሩ ሰው ነው ሲልሽ አዎት ያልሽ እንዴ? እንደዛ አይደለም ሩታዬ። አንቺን በጣም የምወድሽ እህቴ ነሽ፣ ደረጀም ወንድሜ ነው። ሁለታችሁም በጣም ጥሩ ልብ ያላችሁ ሰዎች ናችሁ። ከጥሩነታችን ባሻገር ክፉ ላለመሆናችን ምንድን ነው ማሳየሽ? ሁለታችሁንም አውቃችኋለሁ። ደረጀ ግን የምታውቂው አይመስለኝ። ምን እያልሽ ነው? አዎ አንተም ደግሞ ትክክለኛ ማንነትን ይዛ የቀረብክ አይመስለኝ። ምን ትላለች እቺ? እንዲ አብረን እኮ ነው ከልጅነታችን ጀምሮ ያደግነው።
አብሮ ማደግ እኮ መታወቅ አይደለም። ቆይ ግን ለምንድን ነው እንደዛ ያልሽው? እሱም በቅርቡ የምናየው ይሆናል። እህቴ በእኔ ላይ ያላት እምነት እንዲሸረሸር እያሳመጥሻት ነው። በተለይ ለአመፅ የሚያበቃ ጥፋት ካላጠፋ ምን ያስፈራሃል? እኔም ማቀውን የተናገርኩት በማቀው ሊያክል ደግሞ አንተ ደግሞ ጥሩስ አይደለም። ቆይ ምን እያልሽ ነው ሩታ? ወተት እንደ ቡና ጥቁር ነው እያልሽ እኮ ነው። እንግዲህ ወተቱ ወተት ይሁን ቡና በቅርቡ ምና ይሆናል። ሩታ ምን ሆነሽ ነው? እንደ እባብ ቆዳን አለስልሰ እንደ እርግብ የዋህ የሆነችዋን ሴት በኃጢአት አጎደፍካት። የኃጢአትን ዘር በማህፀኗ ዘራህባት። ቆሻሻን ተፋባት። አባቷ ልክ ነበር። እንዳንተ አይነት ሰው ለሀገርም ሆነ ለትውልድ የማይበቃ የቀነጨረ ጭንቅላት ያለው ሰው መሞት አለበት። ልቤ እንዳንተ ክፉ ቢሆን ኖሮ እዚሁ ነበር ሲት ጣርግ ይመጋል። እኔ ነኝ የልጅሽ አባት። እኔ ነኝ የልጅሽ አባት። ልጅሽ የኔ ነው። ልጁ የኔ ነው። ልጁ የኔ ነው። ልጁ የኔ ነው። አንዴ እንስፈን እስኪ። እጅ የለም፣ እጅ የለም። ፍሬው ያማረ ዘር እንዲበዛለት አባት ደስ ይለዋል። ልጅ ሲወለድለት ልጁ የኔ ነው። እኔ ነኝ የማዋልድሽ፣ እኔ ነኝ የማዋልድሽ። አይዞሽ፣ ህልም ነው። አይዞሽ የኔ ቆንጆ፣ ህልም ነው። እሺ፣ ህልም አይደለም፣ ቅዠት ነው። አይዞሽ የኔ ቆንጆ። ቆይ ምን አይተሽ ነው? እንታዩ ትርጉም የሌለው ነገር ነው ያየሁት። የሰሞኑ ጭንቀት የፈጠረብሽ ነገር ይሆናል እኮ። ታውቂያለሽ፣ ልጅን በሚያስጠላ መንገድ ስወልደው ነው ያየሁት። ልጁንም አስወረሽው እኮ። ምናልባት በሱ የተነሳ ይሆናል ይቃዠሹ። አሁን እባክሽ በቃ ወደ ሻወር ቤት ውሰጂኝ፣ ሙዲስ መቀየር አለብኝ። አስቸገረሽ አይደል? የሚፈሰኝ ደም ፓወር ያለው በመሆኑ በጣም ቶሎ ቶሎ ነው ደግሞ የሚፈሰኝ። እሱማ ያለ ነው። አይዞሽ፣ ልጅ አይደለ ያሰራችሁ? ለዛ ነው ደግሞ። እስቲ ወደ ክሊኒክ እንሄዳለን፣ መፍትሄ እንፈልጋለን እዛ። በቃ አሁን ረፍት አድርጊበት። አይዞሽ። አሎ፣ አዎ፣ ዋስ ሆነ ስላስፈታኝ በጣም አመሰግናለሁ። አንተና ብዙ የህግ ባለሙያዎች እኔን ለማስፈታት ተረባርባችሁልኛል። እንግዲህ ውለታችሁን መላሽ አድርገኝ። አዎ፣ አዎ፣ ደርሻለሁ። አሁን እንገናኛለን። ደህና ዋል ወዳጅ። ምታምን በጣም የሚያስጠላ ነገር ነው። አይ ሳሪ፣ በሽታ ሳያስጠላውን ሌላ ምን ሊያስጠላ ይችላል? ህመሜን ያስጠቃኝ ህመም ነው ከሰው በታች ያደረገኝ። ለምን እንደዚህ ትያለሽ? ህመሜን ወዳጅና ጠላቴ እንዳላይ ያደረገኝ
እንደዚህማ ማሰብ የለብሽም። አሁን ካንቺ የሚጠበቀው ወደፊት መገስገስ ነው። ታይ እድሌ ነው ያስጠቃኝ። አረ በፈጠረሽ እንደዚህ አትበይ። አሁን ማቀም ያለብሽ ከልክ ያለፈ የዋህነትሽን ነው። ቆይ አሁን ደረጃ ያልታመነ ማን ሊታመን ይችላል? የቀረበሽ ሁሉ እኮ ታማኝ አይደለም። እንግዲህ አባይ ደህና ነሽ? ደህና ናችሁ? ደህና ናችሁ? ደህና ናችሁ? ልጄ ሰው ካለሽ ነገሮች ሁሉ ይስተካከላል። በየሰከንዱ የናፈቅሽኝ ስለሆነ ነው ነፃነቴን የፈለግኩት። እኔ ስለመጣልኝ ደስ ብሎኛል። ለምንድን ነው ታዲያ የተከፋሽው? መከፋትሽን እንደማትፈልግ ታውቂያለሽ። ጎድቻለሁ አባዬ። ምን ማለት ነው? በእኔ ምክንያት ለእስር ተዳርገሃል። አንቺ ምን አደረግሽኝ? አንቺ መሆንሽ እኔ ከጀርባችን ያስጠጋነው ቆሻሻ ሰው ነው ለዚህ ሁሉ ያበቃል። ደረጀም በዚህ መንገድ ለሰከንድ እንኳን ጠርጥሬው አላውቅም ነበር። እውነተኛ አባቱ ልጅ መስሎኝ ነበር ያስጠጋሁት፣ ግን ተሳስቻለሁ። መግደል ነበረብኝ። ተው አባዬ፣ እንደዚህ አትበል። እንደተሻለው ራሱ ሰምቻለሁ። አዎ፣ ከሆስፒታል ቶሎ ነው የወጣው። ደህና ስለሆነ ደግሞ እኔ ራሱ ደስ ብሎኛል። ለምን እንዴ? እሱ እኮ ቢሞት ኖሮ አንተ እንዲህ በቀላሉ አይፈቱም ነበር አባዬ። ለማንኛውም እናንተ ተጫወቱ፣ የልጅና የአባት ወሬ አያልቅ። ምሳ ላምጣላችሁ። ደህና ነኝ፣ ደህና ነኝ። ለምን ተረፍኩኝ? ለምን ለምን? አባትህ ከመሞቱ በፊት ምን እንዳለኝ ታውቃለህ? ምን አለህ አባይ? አደራ ልጄ ነው፣ ሁሌም ከጎኑ ሆነ ጠብቀው ነበር ያለኝ። ሁሌም እኮ ጠብቀኸኛል አባ፣ ለዚህ ደግሞ በጣም አመሰግናለሁ። እኔማ ላንተም አንድ አደራ ልሰጥህ ነው። ምንድን ነው እሱ አባዬ? አባትህ ጥሩ ጓደኛዬ ነበር። አደራ ከአባትህ ጎን እንዳትለይ እሺ? ምን ለማለት ነው አባዬ? እኔ በጣም ግራ እየገባኝ ነው። ማለት አባቴ እኮ እዚህ ምድር ላይ በህይወት የለም አይደል እንዴ? አባትህ ከጀርባዬ ወግቶኝ አያውቅም ነበር። እኔም ከጀርባ ወግቼው አላውቅም። አንተ ግን ከጀርባዬ ወጋህ። ለምን ተረፍኩኝ? መሞት የሚገባኝ ሰው ነኝ። እንዴት ነው አሁን ችዬ አይናቸውን የማየው? እዚህ ተደፍተህ ስላለቀስክ የሚጨመርልህ ነገር አለ? ታዲያ ምን ማድረግ እችላለሁ? ተነስ ተነስና ይቅርታ ጠይቃቸው። ይቅርታ ለመጠየቅ እድል የለኝም፣ ምክንያቱም ታራሚ ነኝ። ወደ ህግ ነው የሚወስዱኝ። በእርግጥ በህግ ተፈላጊ ነህ፣ ቢሆንም ፖሊሶቹን ሂድና እግራቸውም ስር ቢሆን ወድቀህ ይቅርታ መጠየቂያ ጊዜ ጠይቃቸው። የሰራሁት ኃጢአት በጣም ከባድ ነው። ማጥፋት እኮ ያለ ነገር ነው። ዋናው ነገር አጥፍቶ ዝም አለማለትና መጸጸት ነው። መጸጸቴ የእሷን ጥላቸው ወደ ፍቅር ይቀይረዋል? አዎ ቀይርላል። እንደምታውቀው ሳሮን የዋህ ልጅ ናት። እንዴት? መጽሐፍ ቅዱስ ተመልከት። ጴጥሮስ ክርስቶስን ክዶት ነበር፣ ክርስቶስ ግን ይቅር አለ። ጋሻ አባትስ?
እሱም ቢሆን ይቅር ይላል። ሊገለኝ የነበረ ሰው ይቅር ይለኛል ብሎ ማሰብ ሞኝነት ነው። ካለ መሞከር መሞከር አይሻል? ቀሪ ህይወቴ ላይ አንድ ተስፋ ብቻ ነው ያለኝ። ምንድን ነው እሱ? የነሱ ይቅርታ። ይቅርታቸውን ካገኘው በኋላ ብታሰብም ለመታረም ፈቃደኛ ነኝ። ይቅርታቸውን ካላገኘው ግን ለእኔ ሁለት ሞት ነው። ልጄ ካሁን በኋላ ይቅር በይኝ። ካጠገብሽ አልለይም። አንተ ምን አደረግክ አባ? የሰው ሰው አመንኩ፣ አንቺን ደግሞ ዋጋ አስከፈልኩሽ። እንደ አንተ ምንም ጥፋት የለብህም። አንቺ እኮ የዋህ ነሽ። የዋህነትሽ ነው ለዚህ ሁሉ ጉዳት ይዳረግሽ። ልጄ እሺ አባ፣ እንዳይደክመን አሁን ወደ ስፖርታችን በቃ። ምን አሰብሽ? ደረጀ ልጠይቅ አስቤያለሁ። ምን ምን መሰለሽ? አብደሽ መሆን አለበት። አላቅም፣ ብቻ ኢዩ የሚል ስሜት ተሰማኝ። እሱን ሄደሽ ለማየት አይደለም? እንዳሰብሽው እንኳን አባትሽ ቢያቅ ምን ሊፈጠር እንደሚችል መገመት አያቅትም። እንዴት? አባትሽ አሁንም ድረስ በደረጀ ጥላቻ እንደሰከረ ነው። ደግሞ እሱ ብቻ አይደለም፣ እኔም ብሆን በደረጀ ጥላቻ እየሰከርኩኝ ነው። እሺ ቆይ፣ ምን ይሻላል? ቆይ አንቺ እሱን ለማየት ለምን ፈለግሽ ነው? ወይስ ያ ሁሉ ቂምሽን ረስተሽው ነው? አይ እንደዛ ሳይሆን እንደው ደህንነቱን እኮ ባውቅ ብዬ ነው። ለማንኛውም እንደዚህ አይነት ሐሳብ ካሜሮሽ አጥፊ። እኔ ለመጨረሻ ጊዜ ሄጄ ደህንነቱን አጠራልሻለሁ። እሺ? እንደዛ ከሆነ አመሰግናለሁ። በጣም መልካም ጓደኛ ነሽ። መጥተሽ ስላየሽኝ ስለጠየቅሽኝ በጣም ነው የማመሰግነው። ያንተ ምስጋና ፈልጌ ሳይሆን ለነፍሴ ብዬ ነው የመጣሁት። በምንም መልኩ ይሁን መጠሽ ግን ስላየሽኝ ደስ ብሎኛል። አትሊስት መጠሽ ጠይቀሽኛል። የመኖር ተስፋዬን ያለመለምሽልኝ። የመኖር ተስፋ የሚገባ ሰው አይደለም። ፈጣሪ እኮ ይቅር ስላለኝ ነው በህይወት የኖርኩት። እርግጥ የፈጣሪ የምህረቱ ማሳያ ነው። ተይ አንቺም ትምክህተኛ አትሁኝ። እውነት ነው፣ በሰው ፊት ይቅርታ የማይገባው ሰው በአምላክ ፊት ደግሞ ይቅርታ ተደረገለት። ማለት በሰው ዘንድ ምህረት አይገባኝም ማለት ነው? ግን እኔ የምመክርህ ማለት ነው ራስን ብታጠፋ ነው የሚሻለው። እንደ ሞት ነው የምትፈልጊው ማለት ነው? የሰራው ስራ ከሞት በላይ ቅጣት ቢኖረው ኖሮ ያስቀጣ ነበር። እንዴት? እንዴት ብለህ ትጠይቀኛለህ? ምን የመሰለችዋን ተስፈኛ ወጣት ህይወቷን አጨለመ፣ እንዴት ብለህ ትጠይቀኛለህ? እኔም እኮ በሱ አፍራለሁ። ልታፍር ይገባሃል። አንተ ብቻ ሳትሆን ከዚህ በኋላ የሚመጣው ትውልድ ራሱ በአንተ ስራ ሊያፍር ይገባል። ወንድሜ ብላ አምና ተቀብላ ነበር፣ እህትህን አስገድደ ነው ያስረገዝካት። በሱ በጣም ተጸጽቻለሁ። የተጸጸትክ አይመስለኝም። አንድ ነገር ልንገርህ፣ ከተጸጸትክ ራስህ ብታጠፋ ይሻላል።
ቺ ምን ማለት ሰውነቴ ሙሉ በሙሉ ጤነኛ ነው። እና ቅር የሚልሽ ነገር ምንድን ነው? አይምሮዬ ግን ታሟል። የተፈጠሩት ነገሮች በሙሉ ጭንቅላቴ ላይ ጠባሳ ፈጥረዋል። አይ ልጄ፣ አእምሯችንማ የሁላችንም ተበረዟል። እሱማ ልክ ነህ። ጥቁር ነጥብ ሊጥልብን በቤተሰባችን ላይ መጣ ጥቁር ሰይጣን ነው። ምን ማድረግ ይቻላል? ግን አሁን ደረጀ እንዴት ሆኖ ይሆን? ምን እያልሽ ነው ልጄ? ዛሬም ስለዛ ከይሲ ልጅ ታስቢያለሽ እንዴ? ምን አለበት አባ? በዚህ ጉዳይ ላይ ድጋሚ እንዲምታስቢ ከሆነ ጸብሽ ከኔ ጋር። አይ እንደዛ እንዲፈጠር እኮ አይደለም። አንቺ የትኛዋ ሴት ስለሆንሽ ነው የዚህን ያህል ትሁት የሆንሽው? ደግሞም የገደለሽን ሰው ይቅር ምትዩ? ግን እኮ አባ እኔም የክርስቶስ ልጅ ነኝ። ነገርኩሽ ልጄ፣ በዚህ ጉዳይ ድጋሚ ላወራሽ አልፈልግም። እንዴት ዋላችሁ? እንደምን ዋልሽ ልጄ? እንደምን ዋልሽ? ቁጭ በይ። ሰላም ናችሁ? ደህና ነሽ? እግዚአብሔር ይመስገን። እንዴት ነሽ? መጣሽላት? እስኪ ብርድ ነው የምግባል፣ ተጫወቱ። አገኘሽው ደረጀ? አገኘሁት። እና እንዴት ነው? ደህና ነው። ምን ይሆናል እሱ? ስለ እኔ ምንም አላለሽ? ተጸጸትኩ ምናምን ይላል፣ ግን አሁንም ድረስ የአስመሳይነት ጭንብሉ እንደለበሰ ነው። ይህንን እንዴት አልሽ? ከዚህ በኋላ እንዳምነው ጠብቀሽ ነው? በጣም ያሳዝናል አይደል? ብቻ ለማንኛውም አሁን ከቤቱ ወጥቶ ወደ እስር ቤት ለመሄድ እየተዘጋጀ ነው። ሳሪ ለምን ግን ወጣ ብለን ካና አረግም? ለምን እንዴ? ራሳችንን ዘና ለማድረግ ነው። አሳሪ እዚህ ሆነን ዘና ማለት አንችልም? አረ እኔ እዚህ ብዙ ጊዜ ማሳለፍ ብዙ አይመቸኝም። ለምን? እዚህ ቁጭ ስትል እስር ቤት የተቀመጥክ ነው የሚመስልህ? በፍጣሪ ብቻ ቲ እስር ቤት ሲባል ግን ለምንድን ነው እንደዚህ የምትበደበደው? አረ እንደ እስር ቤት በምድር ላይ የሚጨንቅ ነገር የለም። ብትታሰር ግን ምን ይመስልሃል? ስማ ለጠላቴ የማይስጥ ለማንኛውም አይዞህ፣ አንተ መቼም ቢሆን አትታሰር። እንዴት? አንተ ከሰው ጋር አትጣላ፣ ክፉ አትሰራ፣ ክፉ ነገር አታደርግ፣ ጨዋ ሰው ነህ። ጨዋ ሰው ደግሞ መቼም ቢሆን አይታሰርም። አረ እሱ ሳያደርስ ነው እንጂ። ግን ለምንድን ነው መታሰር የምትፈራው? እስር ቤት ጨለማ እንጂ እኮ ተስፋ የለም። እሱ ልክ ነህ። በቃ ከሚደብረን ካርታ እንጫወት ይዤ ልምጣ? ይዘሽ ነኝ። ጥሩ አሳብ። እዛ አንተም ጋር አለች መኝታ ቤት ኮሜዲ ደውን አለች። እና በመጨረሻም ወደሚጠላው እስር ቤት ሊገባ ነው። ማንም ሰው በሚወደው ነገር ላይ ለመቆየት ጽኑ መሆን አለበት። ጨካኝ ሰው ደግሞ ነፃነት የለው። እኔ ግን ባይታሰርላለሁ። እንዴት? ከተጸጸተ ምን ያደርጋል መታሰሩ? ኧረ እባክሽ ትቀልጃለሽ፣ እባክሽ ደፋር። ሳሪ እህቴ ይቅር በይኝ በእናትሽ።
እህቴ? እህቴ ነው ያልካት? ይሄንን ቃል ለማውጣት እንዴ ብደፍር ነው ባከ? ነው ወይስ ብልግና ነው ይሄን እንድትናገር ያደረገ? አቃለሁ። እኔ ባለጌ ሰው ይሄንን ደሞ አምናለሁ። ቆይ ይሄንን በእኔ በህት ላይ ለማድረግ እንዴት ደፈርክ? ታውቃለህ? እስካሁን ልቤ ውስጥ አንድ ጥያቄ አለ። ይሄንን እንዴት አደረክ? እንዴት? ሰይጣን አሳስቶኝ ነው ሳር። ሰይጣን አሳሳተኝ? እኔ ግን ይሄንን አላምንበት። ምናልባት አንተ ሰይጣናትን አሳስተኝ ይሆናል። አንቺን ይቅርታ ለመጠየቅ ከብዙ ትግል በኋላ ነው የመጣሁት እንጂ ውጪ ፖሊሶች ካዩ ይዲዙ እንደምችል ምን አባታር መጣተከሽ? ይቅርታ ለመጠየቅ ነው የመጣሁት አባ። እንዳንተ አይነት ጨምላቃ እኔን አባ አይለኝም። አባቴ የገባበት ጉድጓድ ግባ። እባክህ አባ ተረጋጋ። ይኸውልህ ትሰማኛለህ? እንደምትመጣ ጓደኛዋ ስለነገረችኝ ፖሊስ ይዤ ነው የመጣሁት። እባክህ አባቴ፣ እባክህ ይቅርታ አድርግልኝ። እባክህ። ምንም ይቅርታ የለም። ድጋሚ እኔ ከምገልህ እዛው እስር ቤት ሄደህ ብትበሰብስ ይሻላል። እሺ ቆይ ተረጋጋ። ናውጣ፣ ፖሊስ ፓትሮል እየጠበቀ ነው። በህግ አምላክ ውጣ። እባክህ በህግ አምላክ ውጣ። ፖሊስ እየጠበቀ ነው። ግን ለምን ጨከንክበት አባ? እሱ ስለምን ጨከነብሽ ልጅ? እኔ እንጃ። አየሽ፣ አንዳንድ ጥፋቶች ይቅር የማይባሉ ናቸው። አባ ወዳል። እኔም ወድሻለሁ፣ ግን ልብሽ ራራለት መሰለኝ። እኔ ለአንተ ስል ይቅር ማለት ያለብኝን ብቻ ነው ይቅር የምለው። አየሽ፣ በምድር ላይ የምወድሽ ልጄ ነሽ። አንተን በምድር ላይ ተወዳጁ አባቴ ነው።